ብዙዎቻችሁ እንደምታውቁት እንግዲህ ላለፉት ጥቂት ሳምንታት የተለያዩ የኤርድሮፕ ፕሮጀክቶችን ሪከመንድ ሳደርጋችሁ ቆይቻለሁ። ታዲያ እነዛም የኤርድሮፕ ፕሮጀክቶች በቅርብ ሊስት የመደረግ ቻንሳቸው በጣም ከፍተኛ የሆነ ሲሆን፣ ብዙዎቻችሁ እንዳያችሁት ደግሞ ኖትኮይን ሊስት ከተደረገ በኋላ የቴሌግራም ታፕ ቱ እርን ፕሮጀክቶች አብዛኞቻቸው የምትሳተፉባቸው አይነት ፕሮጀክቶች ሆነዋል። ታዲያ ዛሬ በዚህም ቪዲዮ አንድ አዲስ ፕሮጀክት ሪከመንድ አደርጋችኋለሁኝ። አንድ ማወቅ ያለባችሁ ነገር ግን እነዚህ ፕሮጀክቶች ላይ ስትሳተፉ በብልጠት መሆን አለበት። ፕሮጀክቶቹ ላይ ፓርቲሲፔት ስታደርጉ ፉል ታይም ወይ ደግሞ እንደ ስራ ይዛችሁ ሳይሆን ባላችሁ ትርፍ ጊዜ ትንሽ ሰዓት ብቻ ሰጥታችኋቸው ብዙዎቹ ላይ ብትሳተፉ ሪከመንድ አደርጋችኋለሁ። እዛ ያሉ ፕሮጀክቶች ላይ መሳተፋችሁ ደግሞ የምታገኙት ሪዋርድ ከፍ እንዲል ይረዳችኋል። ብዙ ጊዜ በተደጋጋሚ ስናገር እንደምሰሙኝ ኦልሞስት ከ90% በላይ የሚሆኑት የኤርድሮፕ ፕሮጀክቶች ፌክ ስለሆኑ እዛ ያሉ ፕሮጀክቶች ላይ ብዙ ጊዜያችሁን ሳሰጡ ባላችሁ ትርፍ ጊዜ መሳተፋችሁ የምታገኙትን ሪዋርድ ከፍ ያደርግላችኋል። ወደ ፕሮጀክቱ ከመግባታችን በፊት ይሄንን ቪዲዮ አሁኑኑ ላይክ አድርጉት። ምናልባት ደግሞ ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ ብታደርጉ ተመሳሳይ ጠቃሚ ቪዲዮችን ስለምታገኙ አሁኑኑ ሰብስክራይብ ማድረጋችሁን እንዳትረሱ። ምናልባት ደግሞ ስለ ፎሬክስ ትሬዲንግ፣ ስለ ክሪፕቶ ትሬዲንግ መማር የምትፈልጉ ከሆነ ዲስክሪፕሽን ቦክስ ላይ የቴሌግራም ቻናላችን አለ፣ ወይ ደግሞ እዛው ቴሌግራም ላይ አቶ ስሚቴክ ብላችሁ ብትጽፉ ታገኙታላችሁ። ወደ ቪዲዮ እንግባ። ፈርስት እንግዲህ መጀመሪያ ቦቱ ላይ እንግባና የተወሰኑ ነገሮችን ላሳያችሁ። ይሄኛው የታፕ ቱ ኤርን ኤርድሮፕ ፕሮጀክት እንግዲህ ግራንድ ኮምፓት ይባላል። ወደ ቦቱም ስትገቡ በዚህ መልኩ ይመጣላችኋል። ዩዘር ኢንተርፌሱ ምናምን ይሄንን ይመስላል። አክቹዋሊ ከዚህ ከዛኛው ፕሮጀክት ከሃምስተር ኮምባት ጋር በጣም ተመሳሳይነት አለው። እዚህ ጋር ከዛ የተሻሉ ነገሮች አሉ። ከዛ የተሻሉ ስላችሁ በፕሮጀክትነት ሳይሆን እዚህ ጋር ባለው ዩዘር ኢንተርፌስ እና ባለው ፊውቸር ማለት ነው። ሶ አሁን ወደ ዋናው ጉዳይ እንግባ። እዚህ ላይ ሴንተር ላይ ልቡን ስትነኩት ነው ፖይንት የሚቆጥርላችሁ። ይሄ በጣም ቀላል ስለሆነ እንትን ባልላችሁም ኖርማል ነው። ሶ ወደ ማይን ወደሚለው እንገባለን። ማይን ላይ ስትገቡ እንግዲህ እዛኛው ላይ እንዳለው በተመሳሳይ ሁኔታ ካርዶችን ሌቭል አፕ እያደረጋችሁ እዚህ ያሉትን ካርዶች ፕሮፊት ፐራወራችሁን ማሳደግ ትችላላችሁ ማለት ነው። ፕሮፊት ፐራወራችሁን አሳደጋችሁ ማለት ደግሞ ጀስት እዛ ጋር ታፕታፕ አታደርጉም፣ እዚህ ጋር ያላችሁ ፖይንት ከፍ እያለ ይሄዳል ማለት ነው። ሌላው ነገር እንግዲህ እዚህ ከማይን ውጭ ፍሬንድ የሚለው ላይ ገብታችሁ መሀል ላይ ያለው ላይ ገብታችሁ ፍሬንዶቻችሁን ኢንቫይት ማድረግ ትችላላችሁ። ሶ ኖርማል አካውንት ከሆነ ኢንቫይት የምታደርጉት ሰው በአንድ ሰው 1000 ፖይንት ይሰጣችኋል። ቴሌግራም ፕሪሚየም ተጠቃሚ ከሆነ ደግሞ 5000 ፖይንት ይሰጣችኋል ማለት ነው። ከሱ ቀጥሎ የምታገኙት ደግሞ እርን የሚለው አራተኛ ላይ ያለው ነው። እርን ላይ እንግዲህ የመጀመሪያ ዴይሊ ሪዋርድ የሚል አለ። ሶ በየቀኑ እየገባችሁ ክሌም አድርጉት። የመጀመሪያ ቀን 500 ከዛ 1000 2000 ያለ 10ኛ ቀን ላይ 10 ሚሊዮን ፖይንት ይሰጣቸዋል ማለት ነው። ሌላው ደግሞ ታስኮች አሉ። የተወሰኑ ታስኮች ናቸው። የትዊተርና የቴሌግራም ቻናላቸውን ጆይን እንድታደርጉ ነው ሚንትን የሚሏችሁ። የመጀመሪያው የትዊተር አካውንቱ 15000 ፖይንት ይሰጣቸዋል። ሁለተኛ የቴሌግራሙም ደግሞ ተመሳሳይ 15000 ይሰጣቸዋል። ስለዚህ አሁን አንዱን ክሊክ አድርጉትና ሰብስክራይብ ብላችሁ ጆይን ታደርጋላችሁ። ከዛ በኋላ መታችሁ ሪዋርዳችሁን ይሰጣቸዋል ማለት ነው። ሶ እዚህ ጋር ያሉት እንግዲህ የተወሰኑ ፖይንቶችን እንድትሰበስቡ ይረዷችኋል። ጀስት ታፕታፕ ከምታደርጉ እዚህ ጋር ታስኩ ላይ ገብታችሁ የተወሰነ ፖይንት ሰብስቡ እና ከዛ በዛ ፖይንት በሰበሰባችሁት ፖይንት ፕሮፊት ፐራወራችሁን ማይን የሚለው ላይ ገብታችሁ ትንሽ የተወሰነ ከፍ ታደርጉታላችሁ። ከዛ ያ ፕሮፊት ፐራወር ደግሞ ኮይኑን የተወሰነ ያክል ከፍ ያደርግላችኋል። ከፍ ካለ በኋላ ደግሞ መልሳችሁ አሁንም ፕሮፊት ፐራወሩን ከፍ ታደርጉታላችሁ ማለት ነው። ሌላው ነገር እዚህ ጋር እንግዲህ እዚህ ፊት ለፊት ላይ የምታዩት ቡስት የሚለውን ነክታችሁ እዚህ ጋር ስትነኩ ያለውን የሚጨምርላችሁን ፖይንት አፕግሬድ ማድረግ ትችላላችሁ። እዚህ ጋር እንግዲህ ከኖት ኮይን ጀምሮ ያለ ነገር ስለሆነ እዚህ ቡስት የሚለው አምሹር ሁላችሁም ይሄን ነገር ማድረግ ትችላላችሁ። በጣም ቀላል ነው። ስለዚህ እናንተ ገብታችሁ ሁሉንም በምትፈልጉት መልኩ አፕግሬድ አድርጓቸው። እዚህ ላይ ያለው ነገር እንግዲህ ይሄን ይመስላል። መጨረሻ ላይ ነግራችሁ ያለው ያልኩትን ነገር ልንገራችሁ። እዚህ ፕሮጀክት ላይ እዚህ የታፕ ቱ ኤርን ፕሮጀክት ላይ በምን መልኩ እንሳተፍ የሚለውን የተወሰነ ነገር ልንገራችሁ። አጥር አድርጌ በደንብ አዳምጡኝ። እዚህ ፕሮጀክት ላይ እንግዲህ የተለየ ጊዜ አትስጡት፣ ማለት በጣም ብዙ ጊዜ አትስጡት። ጀስት ባላችሁ ትርፍ ጊዜ ሌሎች ፕሮጀክቶች ላይ ልክ ስትሳተፉ ይሄንንም እንደዛው አካቱትና ከነዛ ፕሮጀክቶች ጋር ገብታችሁ በቀን ውስጥ ክሌም አድርጉ። ክሌም ማድረግ ያሉባችሁን ነገሮች ሌቭላችሁን ከፍ ለማድረግ ሞክሩ። እንዳልኳችሁ ብዙ ፕሮጀክቶች ላይ ስፔሻሊ ደግሞ እዚህ የታፕ ቱ ኤርን ኤርድሮፕ ፕሮጀክት ላይ ብዙ ፕሮጀክቶች ላይ በተሳተፋችሁ ቁጥር የምታገኙትን ሪዋርድ ወይ ደግሞ ሊስት የሚደረጉትን ፕሮጀክቶች ቁጥር ይጨምርላችኋል። ያ ማለት ደግሞ የምታገኙት ሪዋርድ ምናልባት አሪፍና የተሻለ ይሆንላቸዋል። ስለዚህ አንድና ሁለት ፕሮጀክቶች ላይ ብቻ ባትሳተፉ መክራቸዋለሁኝ። በቃ እዚህ ታፕ ቱ ኤርን ላይ ስራ ብላችሁ የምትወስኑ ከሆነ ሌሎቹንም ፕሮጀክቶች እየጨመራችሁ እንደዛ ብታደረጉ መክራችኋለሁ። ያን ስላችሁ ግን ሪስክ በሌለው መልኩ ሙሉ ጊዜያችሁን ሳትሰጡ ዋሌት ምናምን ደግሞ አንዳንድ ሰስፒሽስ የሆኑ ፕሮጀክቶች ከሆኑ አጠራጣሪ የሆኑ ፕሮጀክቶች ከሆኑ ዋሌታችሁን ምናምን ገንዘብ ካለው ዋሌት ጋር ኮኔክት አታድርጉ። በተለያዩ ቪዲዮዎች ላይ እንደነገርኳችሁ አዲስ ዋሌት ክሬት አድርጋችሁ ምናምን ነው ኮኔክት ማድረግ ከፈለጋችሁም እንደዛ ነው ማድረግ ያለባችሁ። ሶ ያለው ነገር ይሄንን ይመስላል። በጣም ቀላል የሆነ ፕሮጀክት ነው። ሶ በደንብ ከዚህ በፊትም የምታውቁት ጋር ተመሳሳይ ስለሆነ
ምናልባት ደግሞ አዳዲስ ኢንፎርሜሽኖችን ሪሌትድ የሆኑ ነገሮችን ማግኘት የምትፈልጉ ከሆነ በተጨማሪ ደግሞ ስለ ፎሬክስ እና ስለ ክሪፕቶ ትሬዲንግ መማር የምትፈልጉ ከሆነ የቴሌግራም ቻናላችንን አሁኑ ጆይን ማድረጋችሁ እንዳትረሱ። ዲስክሪፕሽን ቦክስ ላይ ሊንኩ አለ፣ ወይም ደግሞ አቶስሚቴክ ብላችሁ ቴሌግራም ላይ ታገኙታላችሁ። በቀጣይ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።